ከዛ ውጭ ምን የተባለ ነው ሜሪ? ሰለሞን የሚባል አድማጫችን ደውሎ ኢቢኤስ ፌስቡክ ፔጅ አላቸዋል አይደለም? እዛ ላይ ኤፍሬም ታምሩ አደጋ ደርሶበታል የሚባል ነገር አይቼ ነው። እና እውነት ነው ወይ? ሲጀምር ራሱ ኢቢኤስ የፌስቡክ ፔጁ ራሱ ውሸት ነው። ብዙ ውሸቶች አሉ። አዎ፣ ኢቢኤስ እንደውም ተማሮ ሁሌ ይገልጻል እኮ። አረ እንደው የትና ብዙ ነው በቃ። አሁን ታዲያ ሰድስ በሚል አለ ኢቲኤፍኤም አለ። እና እውነተኛውን ለማወቅ እንግዲህ ትንሽ ማየት ያስፈልጋል። እውነተኛው ለምሳሌ ኢቲኤፍኤምን ለማወቅ ላይቭ ያስተላልፋል። ኢቲኤፍኤም የሚለው ላይ ብትገቡ 9211 ላይክ ነው አሁን ያለው። ይሄ ነው እውነተኛው። ከዛ ውጭ ባለው ላይ የሆነ ነገር ቢጻፍ ኢቲኤፍኤም ምን አይመለከትም። ደግሞ እኮ የሚገርመው የእነሱ ላይክ ይበዛል። ስኮ ነው ዝም ብሎ የሚሆን የማይሆን ቪዲዮ ፖስት እያደረጉበት ማለት ነው። በጣም አስቸጋሪ። አሁን ይሄው ራሱ ላይክ ማብዣ ነው። እና ኤፍሬም ታምሩ ያለው እዚህ ነው። ምንም አልሆነም፣ የመኪና አደጋ ምናምን በቃ እኔም አይቼዋለሁ ዜናውን። እና ትንሽ ያስደነግጣል። በተለይ ኢቢኤስም በዚህ ጉዳይ ላይ ከአሁን በፊት መግለጫ ሰጥቷል። የኔ አይደለም ብሏል። እውነተኛው ፔጅ አይደለም። በጣም ብዙ ናቸው ደግሞ። በተለይ በኢቢኤስ ያሉት ወደ 10 ምናምን ፔጅ ነው ያለው። እና እነሱንም እንደው ማስታወቂያው ላይ ኢቢኤስ ሁሉ ሲያሳያቸው በቲቪ ተጠንቀቁ ምናምን ሲል እንደዚህ ስክሪኑ ላይ ዝርግፍ ነው የሚለው። ወደ 20 ይሆናሉ በቃ። ኢቢኤስ ሴፎ ኢቢኤስ ራሱ አለ ወደ 27 አለ። አዎ፣ ያ አንተ የምታስተዋውቅ ነው ብትን ነው የሚለው። በ14 ኢንች ቲቪ አይበቃውም ስክሪኑ ላይ ኢቢኤስ ራሱ ሲመጣና ምንድን አንዳንዴ ሳስበው ምን እንደሆነ ከዚህ እንትን የሚገኘው አላውቅም። ከፌክ አካውንት ከፍተህ ከማድረግ የሚገኘው ጥቅም አላውቅም። ይህ መታወቅ ፖፑላሪቲ ምናምን ከሆነ መጨረሻ ላይ ሲታወቅ ያው አትታወቅም። ትታወቅ የነበር ከሱ ትሰረዛልና በብዙ ሰው ስም አለ፣ በኃይሌ ገብረስላሴ፣ በኢቢኤስ፣ በሚዲያዎች፣ በሴፎን ኢቢኤስ፣ በተለያዩ ሾዎችም። ስለዚህ እንደዚህ አይነት ሚዲያዎች የፌክ አካውንቶች ላይ የተነሳ ወሬ መሆኑን አውቀው እንግዲህ ችላ ማለት ነው። እንግዲህ ወደ ኤፍሬም ዞረዋል ማለት ነው። ግን ውሸት ነው የሚለው እንዲታሰብ ነው። ምናልባት ቅድም ሌላ የመጣም ጥያቄ አለ። አዲሱ የዙምባቤ መሪ ማን ይሆናሉ ተብለን ተጠይቀናል። ወደ 3 ቀን አካባቢ አጠናሁት ስማቸውን። አሁንም አልተያዘልኝም። በመልክ እንዲሁ ልግለጫቸው እንጂ መነጽር ያደርጉ ሰውዬ ምናምን ብዬ ስማቸው ይዘዋል። ሰፊ እኔ ልሞክረው ሞክሩ። ኤመርሰን ምን አንጓጓ? ምን አንጓጓ? ምን ያንኳኩ? ምን ያላንጓጉት ነገር አለ? ይመስል አንጓጉተው ሙጋቤም እንትን አሉ። ሙጋቤ በጣም በጣም በተለይ ባለፈው ሳምንት ያዝናሉ የሚሰው ናቸው። በቃ ፓርቲዎት እንዲለቁ ይፈልጋል ተብሎ ዛኑ ሹክ አላቸው፣ አግባቧቸው። ከዛ ሌላ ነገር ከሚመጣቦት ትልቅ ሰውነት ዝም ብለው በቃ ይቀየሱ፣ በቃ ባልሰማ ይቀየሱ። አለበለዚያ ስብሰባ ተቀምጦ ይውረዱ ተብሎ ሳክ ፓርቲው ሳክ አርጎት ወጥቶ እንደገና ታጀበው ከቢሮ ከመውጣት ይሄ ይሻሉታል ተብሎ እሳቸውም እሺ እኮ ብለዋል አሉ። አይ መንጌ ምን አሉ እንደ ጃንሆይ ከሚሆኑ አሉ። ቢቢሲ በል ሲኤንኤን በል ስንት ጋዜጠኛ ወድሩ ካሜራ ወታደሮች ተቀምጠው ምርጥ ወንበር ተዘጋጅቶላቸው መልቀቂያቸውን ሊናገሩ እኮ መጡ። ቢቢሲም እየዘገበ አሁን ሪዘግኔሽናቸው ሊናገሩ እያለ እያወራ አጀሬ ቀረቡና መርቀው አይሄዱም። የዚምባብዌ ፍቅርና ሰላም ነው የሚያስፈልገው። መጪው የግብርና ዘመን የምርት ይሆንልን። ዋናው ለዚምባብዌ ጤናና ሰላም ነው። ሚሊተሪው ይህን ሰላም ለመጠበቅ ያደረገው ጥረት ደስ ይለኛል። ይህንን ደግሞ በመጪው የዛኑ ስብሰባ ላይ ሁሉ የምናገረው ይሆናል። በጎን በኩል በመጪው አለዋል አሉ መጪው ላይ ጭራሽ ብለው ካሁን ካሁን ሲጠብቅ አመሰግናለሁ ብሎ አይሄዱም። ተነስተው አላመኑም ጋዜጠኞቹ። ከምብልቤት ሲል ነበር ሰውዬው። እንደገና አሁንም በቃ ስብሰባ ከሚጠራብኝ ብለው የመልቀቂያ ደብዳቤያቸውን ሲያስገቡ ራሱ መቼም አሁን የጠራቸው ኤመርሰን ምናንጓጓ ለሙጋቤ ስማቸው ለመጥራት አይከብዷቸው። ለእኛ የሚከብዱ ሙጋቤ ግን ደብዳቤያቸው ላይ አልጻፏቸው። ቀጣዩ ፕሬዚዳንት ማን ነው ብለው አልጻፉ። ስለተናደዱ ቀዳሚ ለጅብ ነው ሰጥቼ ሄድኩት ብለው ነው መሰለኝ ባዶ እኔ ለቅቅ ያለው ምታደረጉትን አርጉት ብለው ነው እኔ እጅ አለው። አዎ ሬዚግኔሽን ሌተራቸው ላይ ቀጣዩ ማን እንደሆነ ራሱ አልጠቀሱም። ትንሽ መከፋታቸውን ያሳያል። እንትና ነው ሽማግሌ ማስከፍ። እንግዲህ አድማጫችን የተመለሰል ይመስለናል። እንግዲህ ኤመርሰን ምን አንጓጓ? አሁን ለመያዝም ቀለልናል። አንጓጓ? አቤት በእነሱ ይህኔ አይደለም እኮ ሲጠሩት እነሱ አይደለም። እንግዲህ ቲሸርት ለማግኘት ቀለል ያለ ጥያቄ እናቅርብ። ቅድም ስለ ሰርግ ባህል ስናወራ ነበር። ይህ ምን ሀገር የሰርግ ባህል ነው?
በቀስት ሙሽራዋ ላይ የመወርወርና የመሰካት ከዛ ደግሞ ቀስቱን የመሰበር ስንል ነበረ። የምን ነገር ነው? ምናም ጓጓ እዚሁ ከመለስ ነው ማለት ይጠየቅ የምን ሀገር ነው የሚለው እንግዲህ ይህንን መነሻው ስድስት ነው 68-641 ላይ ደወል ብታደርጉ ቀስት ወርውሮ ግን ያው አይወጋትም አብረ ጨምረ ይተርፋሉ ግን ቀስቱ ይሰበራል ስንል ነበር። የምን ሀገር ባህል ነው ንገሩን። ቀደም ሲል አውርተናል ኤፍሬም ደና ነው አለን። ለዛም ነው ዲጄ ሄኒኬ ኤፍሬምን ዘፈን ተጋብዙ ብሏቸዋል። ስንመለስ እንግዲህ ሬሲፒ ይቀርባል። በላይክ ኢትዮ ኤፍኤም 107.8 ላይ ላይክ ያደረጋቸው አራት ሰዎች ከዛ እንወስዳለን። አራት ደግሞ መነሻው 6 ነው 68-641 ላይ የምናገኛችሁን 8 ሰዎች የቲሸርቱን ሽልማት እንሰጣችኋለን። የስንብት ፕሮግራማችን እንግዲህ ሬሲፒ ነው። እሱ ድብድብ እያለ ነው። የፌስቡክ ፔጃችንም ደግሞ መከታተል በዚህ ፕሮግራም ላይ ከተለያየ እይታ አንጻር ዘና እንድንልባቸው ሊነሱ የሚፈልጓቸውን ጉዳዮች ቢልኩልን በዛውን ፔጁን ላይክ እያደረጉ ላይክ አድርጉ። ሁሌም ደግሞ በታዲያስ አዲስ የመዝናኛ ዝግጅት ላይ በእያንዳንዱ ቀን ፕሮግራም አንድ የሀገር ዘፈን ጣል እናደርጋለን እና እስኪ በተከታታይ እንዲዘፈኑ የምትፈልጓቸውን የሀገር ዘፈኖች ንገሩን። በተከታታይ አንዳንድ ጣል እያደረግን ፕሮግራማችን እናደምቃለን። ምክንያቱም ኢትዮ ኤፍኤም ነዋ። ከኤፍኤም የዜማ ግብዣ በኋላ ሬሲፒ እየተዘጋጀ ነው። ታዲያስ በኢትዮ ኤፍኤም 107.8 ከሰኞ እስከ ሐሙስ ከ8 ሰዓት እስከ 10 ሰዓት፣ አርብ ከ10 ሰዓት እስከ 12 ሰዓት፣ ቅዳሜ ምሽት ከ3 ሰዓት እስከ ሌሊት 7 ሰዓት በልዩ ሁኔታ ይቀርባል። ከኢትዮ ኤፍኤም 107.8 ጋር በመተባበር ሰይፉ ህትመትና ማስታወቂያ ድርጅት የሚያቀርበው ታዲያስ አዲስ ታዲያስ አዲስ ሰላም ናችሁ? እኛ ያለን ከስምንት ሰዓት ጀምሮ እስከ 10 ሰዓት ከተለያየ አክብሮትና ፍቅር ጋር ለመስተንግዶ ሆን ያለው ሜሪ አሽማጣጩ ሰመረ እየመጣ ነው። ለዚህ ማግብዣ ዲጄ ሄኒኬ ለቴክኒኩ ኤፍሬም ሰብሰብ ብለናል። እለተ ረቡዕ ነው። ሁሉም አዲስ ነገር በሽ ነው። መደወል ይችላልላችሁ። መነሻው 6 ነው 68 60 41 ላይ ስፖንሰሮቻችን ቅዱስ ጊዮርጊስ ቢራና ድራፍት፣ ካንጋሮፎም፣ ኬራውድ ኢንተርናሽናል ሆቴል ሐዋሳ፣ ብራቪታ ንጹህ የሱፍ የምግብ ዘይት፣ ስቶክሆልም ኤሌጋን ዛሬ ምሽት ይሞቃል ይደምቃል ኑ ተብላችኋል። ታላቁ ሩጫ ታዲያስ አዲስን ዛሬ ስፖንሰር ማድረግ ብቻ አይደለም 8 የምሩጫ ቲሸርቶችን ይሸልማል። በጭማሪም ፕሉቶ ሪል ስቴት ከዛ ውጪ የኤንጂኦ ቻሪቲ ሊደረግ ነው። የታዲያስ አዲስ የክብር ስፖንሰር ናቸው ዶት ኢትዮጵያም እና ቤልቪው ሆቴል ታዲያስ አዲስን ስፖንሰር አድርገውላችኋል። ዛሬ ተወለዳችሁ እና ማናላችሁ ደውል አድርጉ። የሚሰማችሁን ማንኛውም ጥያቄና አስተያየት እንቀበላለን። መነሻው 6 ነው 68 60 41 ላይ ታዲያስ አዲስን እያደመጣችሁ ነው። ለተረቡ ነው። ሁሉም አዲስ ነገር በሽ ነው። ስፖንሰሮቻችን ለምሳሌ ዶት ኢትዮጵያ የታዲያስ አዲስ የክብር ስፖንሰር ነው። ዲጂታል ኦፖርቹኒቲ ትረስት ማለት ነው። እንግዲህ በተለይ ልዩ ወጣቱ ዝግጅት አለው። አዲስ ሀሳብ ለዘላቂ ማህበራዊ ለውጥ አለኝ የሚሉ የሚወዳደሩበት ነው። እድሜያቸው ከ18 እስከ 29 አለሽበት። ተበልጠናል። እኛ የለም ሀሳብ እንስጥና የበታቾቹን በማበረታታት በሚለው አገባብ እንግባበት። ስለዚህ በጣም ለየት ያለ ማህበረሰብ ተኮር የንግድ ሀሳብ ካለዎት እንደዛ እኮ ካለሽ ወይም ካለህ ነው መባል ያለበት። በዚህ ድሜ ላይ ያሉ አንቱ በሚል ለማቅረብ ከ18 እስከ 29 ሆኑ የራሳቸውን ንግድ ለመጀመር ሀሳብ ካላቸው፣ ላሰቡት ንግድ የባለሙያ ድጋፍ ከፈለጉ፣ የንግድ ሀሳቡን በከተማ አቀፍ መድረክ ላይ ማስተዋወቅ ከፈለጉ እንግዲህ ዲጂታል ኦፖርቹኒቲ ትረስት እድሜያቸው ከ18 እስከ 29 የሆኑ ወጣቶችን በአዲስ አበባ ከተማ ጥር 10 ቀን 2010 ዓ.ም ባዘጋጀው ልዩ ወጣቶች ዝግጅት ላይ ለማወዳደር ይፈልጋል። ወጣቶቹ ንግድ ለመጀመር የተነሳሱና የማህበረሰብ ችግሮች ለመፍታት የቢዝነስ እቅድ ያላቸው
ሊሆኑ ይችላሉ የሚል ነው። ተጨማሪ ማብራሪያ ካላችሁ ከፈለጋችሁ መደወል ይችላልላችሁ 0116673260 ላይ መነሻው 6 ነው 673260 ላይ ደውል አድርጉላችሁ። እንግዲህ ዲጂታል ኦፖርቹኒቲ ትረስት የተደሰተ የክብር ስፖንሰር ናቸው። ተዝናኑ በታዲያስ አዲስ ያላችሁን የታመቀ የውስጥ ሐሳብም ተጣውጡበት መድረክ ተመቻችቷል ይላሉ።